የመንግስት ኃላፊዎች በተለያየ ጊዜያት በተደጋጋሚ ስለ ሀገራዊ ምክክርና ስለ ሽግግር ፍትህ ሲያነሱ ይደመጣል። ነገር ግን ከሀገራዊ ምክክርና ከሽግግር ፍትህ በፊት መቅደም ያለባቸው ነገሮች አሉ ብለን እናምናለን። ከእነዚህ ውስጥ አንደኛውና ዋነኛው የእምነት ግንባታ ወይም ትረስት ቢልዲንግ ኮንፊደንስ ቢልዲንግ ነው። መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት አስር ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያየ ሰብአዊ ተቋማት ሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው። ሌሎች የሰብአዊ መብት ጥሰቶችም እንደ ጾታዊ ጥቃት፣ ድብደባ፣ ዘረፋ፣ ንብረት ማውደም፣ የሲቪል ተቋማት፣ በጤና ተቋማት፣ የትምህርት ተቋማት ላይም ውድመት እንደደረሰ እንዲሁ በርካታ ምስክሮች የገለጹበት ሁኔታ ነው ያለው። ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በእስር እየማቀቁ ይገኛሉ። ከየምክር ቤት አባላት ስናነሳ በተደጋጋሚ የተገለጸው የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ውጭ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ በሰላማዊ ትግል በእጅጉ የሚያምን ሰው ነው። እንግዲህ አንድ ዓመት ለሚሞላ ጊዜ እየማቀቀ ያለው በእስር። ሌሎቹ ከለውጡ ጋር ከእርሶ ጋር አብረው የሰሩ እንዳን አቶ ዮሐንስ ባያሌው፣ ዶክተር ካሳ ተሻገርና አቶ ታዬ ደንዳ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ እንዲሁም ለወራት ታስረው ይገኛሉ። ከዚህ ግን የከፋው ግን የት እንደታሰረ የማይታወቅ አንድ የአብን አባላችን ነው። ሀብታሙ በላይነህ ይባላል። ሀብታሙ በላይነህ የፌዴሬሽን ምክር ቤት አባል እና የአማራ ክልል ምክር ቤት አባል እንዲሁም የሁለተኛ ደረጃ መምህር ሲሆን ላለፉት አራት ወራት የት እንደገባ አይታወቅም። ይህን ጉዳይ ቤተሰቡም እኔም ለተለያየ መንግስት ኃላፊዎች አቤት ብለናል፣ ምላሽ ግን አላገኘንም። ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን፣ እንማጸናለን። ከዚህ ጋር የተገናኘ የአስቸኳይ ጊዜ አዋጁ ልክ እንዳበቃ ህጋዊ አሰራሩ ይቀጥላል፣ ህገ መንግስታዊ አሰራር ይቀጥላል ብለን እንገምት ነበረ። ነገር ግን የአስቸኳይ ጊዜ አዋጅ አብቅቶም በኮማንድ ፖስቱ እየተዳደር ነው ያለበት ሁኔታ ነው ያለው። ጅምላ እስሮች አሁንም አሉ። ህገ መንግስቱ በትክክል እየሰራ አይደለም። በደረቅ ወንጀል ብቻ የተከሰሱ ሰዎች መጠየቅ ሲገባቸው አሁንም በፖለቲካ አመለካከታቸው ዜጎች በእስር እየማቀቁ ይገኛሉ። ስለዚህ ህብረተሰቡ እንዴት ስለ ሽግግር ፍትህና ስለ ሀገራዊ ምክክር መንግስት ሲያወራ ይመነው ነው እምነት አልገነባም የምንለው? በጅምላ የታሰሩ ዜጎች ይህል ማለት ምህለኝና እስረኞች ቢፈቱ፣ ዓለም አቀፍ ተቋማት ደግሞ የሰብአዊ መብት ጥሰቶችን መርምረው አጥፊዎች ተጠያቂ እንዲሆኑ ቢደረግ ያኔ እምነት መገንባት ይቻላል። እና መንግስት በዚህ ላይ ምን እቅድ አለው? እምነት ለመገንባት የህሊና እስረኞችን ለመፍታትና እንዲሁም ጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ የሚለውን ለመጠየቅ ነው። አመሰግናለሁ። ለፖለቲካው፣ ለታሪኩ፣ ለማህበራዊ ችግር ለውጡ መፍትሄ ብሎ ይህም ፓርላማ አጽድቆት የቀረበው ነገር አንደኛው ሀገራዊ ምክክር ነው። ቢኮዝ ያኔ ችግር ያለውን ጉዳይ እኛ ብቻ ተሰብስበን መፍትሄው ይሄ ልንል አንችልም። ተመክሮ ተወያይቶ አንደኛ የላኛውን ሰምቶ የጋራ የሆነ እሳቤ መያዝ ይጠይቃል። ይቻላል ብያቸዋለሁ። ብዙ ሀገራት ቀያይረዋል፣ በእኛም ሀገር ተደርጓል። ግን አያዋጣም። በምክክር በውይይት ሲደረግ ይበልጥ ጠቃሚ ይሆናል። ከምክክር ባሻገር ምክክሩ ነገን የሚሰራ ስለሆነ የምክክሩ አውትካም ለነገ ስለሆነ የሚያገለግለው
ትናንትና የነበሩ ጉዳዮችስ እንዴት እልባት ያገኙ ለሚለው ደግሞ ትራንዚሽናል ጀስቲስ እንፍጠር። ያለፉ ጉዳዮች የምንቋጭበት የምንዘጋበት መንገድ እናበጅ። ሶስተኛው ተቋማት፣ ህጎች፣ አሰራሮች እናሻሽል። ምን ያክል ህግ ነው 40 ዓመት 50 ዓመት 60 ዓመት የቆየ የቀየራችሁት? ያ ሁሉ እኮ የዛ አካል። የምርጫ ህግ፣ በጣም በርካታ ህጎች ከዚህ ቀደም የምንማረርባቸው ያሻሻል ነው። በለውጡ ከተነሱ አንኳር ጉዳዩ ስለሆነ ምላሽ እንዲያገኝ። በወቅታዊ ጉዳዮችስ እዳ ቀንበር በዛባት መቀነስ አለበት። ሆምግሮ ሪፎርም አጀንዳ ያለው እሱ ነው። ቀነስ ነው እኮ እዳው። ፕሮጀክቶች ቆመዋል። እነ ህዳሴ ችግር ውስጥ ናቸው። ሊፈቱ ይገባል። ተፈቱ እኮ ተፈተው አለቁ። ያኔ የነበረ ችግር ከዛ በኋላ የታከለ ችግር ተፈቶ አለቀ ማለት አይደለም። ችግር ስንፈጥረው እንጂ ስንፈታው ጊዜ ወሳጅ ነው። ግን ሆምግሮን ሪፎርም አጀንዳ የቀረጽ ነው እየሰራን ያለ ነው። የሚጨበጥ የሚታየው ውጤት በእርዳታ የምትታወቅ ሀገር እንዴት አድርገን የተረጂ ቁጥር ጨምረን ስንዴ እርዳታ እናብዛ ከሚል ወጥታ ለረዱን እናመሰግናለን አሁን ራሳችንን መግቡ የሚል አጀንዳ በፓርላማ ደረጃ መነጋገሯ እኮ የለውጡ ውጤት ነው። ለዚያ ለውጥ የታገለ ለዚያ ለውጥ የደከመ በየትኛውም አንግል ያለ ሰው ይሄን ውጤት ሲያይ የልፋቴ ዋጋ ማለት ነው ያለበት። የእኛ ነገር ግን የሆነው ጥያቄ እናነሳለን፣ ለጥያቄው መልስ ይሰጥም ጥያቄ እናነሳለን። በማንኛውም ጉዳይ ብትመረምሩ ሙስናን ጨምሮ ጥያቄ እናነሳለን፣ ለምላሹ ጥያቄ እናነሳለን። ታግለን ላገኘነው ውጤት ታግለን ላመጣነው ፍሬ ክብር የሚሰጥ ባህል የለንም። አንዳንድ ሰዎች ሲናገሩ ይሄ የቀብር ጠባይ ነው ይላሉ። የቀብር ጠባይ የተጠናወታቸው ሰዎች ወይም የአድሬ ባህሪ የተናወታቸው ሰዎች አምጡ ነው። በቃ የለም፣ ቀብር አስር ብሰጠው ዋጥ አድርጎ ጨምር ነው እንጂ ትናንትና ቀብረሃልና በቃ አይልም። ሞት በቃ አይልም። ቀብር የሰጠውን ነው የሚወስደው። እኛ ያገኘነውን ፍሬ የምናከብር የምናመሰግን፣ ለቀረው ደግሞ በጋራ የምንሰራ ከሆን የምናስበው ለውጥ ይመጣል። እንዲያ ካልሆነ በስተቀር ለምሳሌ በባህል ለውጥ እናምጣ ትክክል አይደለም። የተቃዋሚ ፖለቲካ ፓርቲ ማግለል ትክክል አይደለም። በጋራ ሆነን ለሀገር አጀንዳ ልንሰራ እንችላለን። አቃፊ አካታች የሆነ የፖለቲካል ባህል እንፍጠራል። በካቢኔያችን፣ በአዲስ አበባ፣ በክልሎች የተቃዋሚ ፓርቲ አመራሮች ተካፍለው መስራት ለኢትዮጵያ እኮ አዲስ ታሪክ ነው። አልነበረም ለውጡን ያመጣው። ግን እስካሁን ሰምታችሁ ከሆነ የገቡት በውጤት እየተለኩ ውጤታማ የሆኑት እየተሸለሙ እየተወደሱ ይሂዱ ሳይሆን ሀገራቸውን የሚያገለግሉ ሰዎች ከመንግስት ጋር ከሰሩ ትናንትና አካታች ስርዓት ይፈጠር ያለው ሰውዬ የመጀመሪያ ጠላት አድርጎ የሚታገለው እነሱ አብረን ነው። መንግስት አሁን የሽግግር መንግስት የሚባል አይነት ማለት ነው። ለምሳሌ ምን ማለት ነው? ከዚያም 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 ከእድር ተውጣጡ አይደለም። የተውጣጣ መንግስት ለመፍጠር ቁጥሩ አነሰ እናስፋ ሳይሆን የገቡትን ጠላት እኔ ነኝ ያንን ቦታ መያዝ ያለብኝ የሚል እሳቤ እንጂ አካታች የፖለቲካ ባህል መፍጠር የለውጡ ውጤት ነው። ከጠመንጃ ወደ ጠረጴዛ እንሂድ። ኤርትራም ያላችሁ፣ ኬንያም ያላችሁ፣ አሜሪካም ያላችሁ ኑ ብለን እኮ እዚሁ ቤት ነው ጥሪ ያቀረብነው። በሰላም ያ ሁሉ መጥቶ አይ የመጣሁት የተጋበዝኩት የመሰለኝ 4 ኪሎ ነው፣ ያ ካልሆነማ ጫካ አሉ እንጂ ለውጡ ጋብዟል ጋብዟል። ዋልታ ረገጥ የሆነ እሳቤ ይቅር፣ የእኛ ሰፈር፣ የእኛ መንደር፣ የእኛ ብሔር እንተው፣ እንደመር፣ በጋራ እንሁን። ሶማሌውም የሚያገር ባለቤት ነው፣ አፋሩም የሚያገር ባለቤት ነው፣
ትግራይም የሀገር ባለቤት ነው። በጋራ ሆነን በቂ ሀገር ነው ያለን፣ ይበቃናል ሀገሩ ስንል በብሔር በሽታ ተጠምቆ በየቀኑ ስለ ብሔር የሚያቀረሸው ሁሉ እኛን በብሔር ሊከስ ይፈልጋል። ምንድን ነው ፈተናው ያላችሁ እንደሆነ ትልቁ ፈተና አዲሱን ሀሳብ አዲሱን አመለካከት ሰዎች ላይ መጨመር አይደለም፣ የነበራቸውን ቆሻሻ አመለካከት ከእነሱ ውስጥ ማውጣት ነው። የነበረው እንደ ሞላ ብርጭቆ ውሃ ይዟል፣ አዲሱ ቤት በኩል ይግባ። አዲስ እንዲገባ የነበረው መደፋት አለበት። ይህ ሀሳቤ ብዙዎች ያስቸግራል። እዛም እዚህም የትም ቦታ ብታዩ ትልቁ ችግር አዲስ እሳቤ ለመቀበል ችግር መሆኑ። በዚህ ምክንያት ቅድም በኢኮኖሚ እንዳነሳሁት ብዙ አስደማሚ ውጤት እያመጣች ያለች ሀገር በትናንሽ ጉዳይ ስሟ እንዲገድፍ፣ ጉዞዋ እንዲደናቀፍ፣ የጀመረች የዲሞክራሲ ግንባታ እንዲደናቀፍ የሚሰሩ ሰዎች አሉ። ታላቁ መጽሐፍ የሞተ ትንኝ የተቀመመ ሽቱ ያበላሻል ይላል። ሽቶ ለመቀመም ጣጣው ብዙ ነው፣ ግን አንድ ትንኝ ታበላሸዋለች። እኛም ጋር የሚሰሩ ስራዎች ወንድም ወንድሙን የሚገል ከሆነ፣ ሰላም ከሌለ፣ በብሔር የምንገፋፋ ከሆነ ምንም ብናመጣ ትርጉም የለውም፣ ትርጉም የለውም። ለዚህ ነው መስከንና ወደ ቀልባችን መመለስ የሚያስፈልገው። ከዚህ አንጻር ሰላምን እንመልከት። ሰላም በሀገራችን ውሎ ያደረ ስር የሰደደ በሽታ ነው። ኢትዮጵያ ከግጭት ታሪክ ነፃ ወጥታ አታውቅም። ጀግኖች ናችሁ፣ ሀገራችሁን ትወዳላችሁ፣ የልማት ሀሳቢያችሁ ደስ ይላል፣ ግን በረባ ባረባው ትገዳደላላችሁ የሚሉ አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩ ለክጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዘልቅ፣ እናቁም ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች የሀገር ሽማግሌዎች ጫካ ልከናል እኮ ልመና። ቲፒኤልኤፍ ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል ሲምላር ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሆነት ነገር ነው። ስትለምኑ ይቅር እንነጋገር አይደካማ ስለሆን ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ ጄኖሳይድ ነው። አንተ ስትገል ጄኖሳይድ ካልሆነ እኔ ስገል ጄኖሳይድ ሊሆን አይችልም። መግደል መተው ነው መፍትሄው። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር መልክ የለውም፣ አስቀያሚ ነው። ጦርነት መጀመር በጣም ቀላል ነገር ነው። ከኪስ ውስጥ በሚወጣ ትንሽዬ የክብሪት ስንጥር እሳት እንደሚለኮሰው ሁሉ በተለኮሰው ሳይዝ ልክ አይጠፋም። ማገዶ አንድዶ ቤት አውድሞ ለማጥፋት አድክሞ የሚጠፋው እሳት መለኮስና ማጥፋት እኩል አይደለም። ጦርነት እንደዚሁ ነው። ስትጀምረው ቀላል ነው፣ ጫር ነው የምታደርገው። ስትጨርሰው ማቆም እንኳ ቢሳካል ብዙ ሰው በልቶ ነው፣ ጥቅም የለውም። ለዚህ ነው በተደጋጋሚ የጥይት ድምፅ ይብቃን ምንለው። እኛ ውጊያ አንፈልግም። ብዙ የልማት ህልሞች አሉ፣ ጊዜ የለን። እነሱ ጊዜ የለንም ማለት ውትድርና አይገባም ማለት ግን አይደለም። ጊዜ የለንም ማለት እንደዚህ አይነት ጨዋታ ለመከላከል አይገቡንም ማለት አይደለም። በርካታ ሰዎች በነዋይ ፍቅር ሰክረዋል። የአይ ነዋይ ጥማታቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብሎ ያስባል። እኔ ካልሆንኩ በቀር ይላል። እንዲያውም እግረ መንገድ ጥያቄውን ባይነሳ
ለአባቶቼ ለታላቅ ታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ተቋማት ሰራን። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው፣ ጊዜ አታባክኑ፣ የወዳጆቻችንም አገር ገንዘብ አታባክኑ፣ ጌስታውስም አታጣቡ፣ አይሳካም። በግጭት በጦርነት በሽፍታነት በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው፣ የሚሽከረከር እንጂ የማይሻገር። ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ። ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነው። ለምን ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። አንበሳ በህይወት ሳለ በምንም መመዘኛ ከውሻ ጋር አይወዳደርም። አንበሳ አንበሳ ነው። ጠቢቡ ምን ይለዋል? የሞተ አንበሳ ሕያው ከሆነ ውሻ ያንሳል፣ ሕያው የሆነ ውሻ ከሞተ አንበሳ ይሻላል። ምክንያቱም ሕያው ስለሆነ፣ ሕያው የሆነው ቲንኪንግ እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው እንሰብሰብ፣ አንድ እንሁን፣ የሁላችን አገር ነው፣ በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይሄ በጣም ጠቃሚ ነገር እንበልና ይህ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዞ አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም። መቼ እንዴት ነው ሰዎች ይህን የሚያስቡት? ሸኔ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለ እኔ ሌላው ሰው አይደለም የሚል እሳቤ ይዞ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ ይሄ የሁላችን ርስት ነው። የአባቶቼ አይደለም፣ የአባቶቻችን ርስት ነው። የጋራ ርስታችን ነው። በጋራ ልንወርሰው ልናለማው የሚገባ ነው። ይህን እሳቤ ይዘ ቢሳካልን ዋጋ የለውም። ይህንን መተውና አረንጓዴ ባህል፣ ንጽህና፣ እውነትን መከተል፣ የስራ ባህል፣ ድሃን መርዳት፣ ከሌብነት መጠበቅ፣ ኢትዮጵያን ከልብ አብዝቶ መውደድ፣ በስራና በውጤት ማመን ባህላችን ብናደርግ ልጆቻችን መልካም ፍሬ ይወርሳሉ። ፕሮፓጋንዳ ውሸት ከሆነ ግን ጥቅም የለውም። እሺ፣ በሆነ ጊዜ በሆነ ምክንያት ወንድሞቻችን እንደዛ አስበው እናስብ። ሰው ሲበሳጭ ሲናደድ ሎጂካል መሆን ያቅተዋል። ልክ የፈላ ውሃ ፊታችንን ሊያሳየን እንደማይችለው በውሃ ውስጥ ፊታችን ለማየት ውሃ እንኳን መስከን ስላለበት፣ አሁን ደግሞ ሰክ ነው ተረጋግተው ይሄ ጉዞ ሰው ይበላል አያዋጣም፣ እንምከር እንነጋገር ቢሉ በጣም ጠቃሚ ይመስለኛል። ለዚህ የኢትዮጵያ መንግስት ሁሌ እንደሚለው አሁንም በጣም ዝግጁ ነው። ውጊያውን በሚመለከት የሚነሱ ጉዳዮች አንድ ደርሶ ውሃ ደርሶ ግመል በዚያ ውሃ ውስጥ ትሻገራለች። ግመል ለተሻገረች ቀበሮ ሮጣ መጣ ከዚያኛው ጫፍ ሆና ግመሉን፣ ግመል ሆይ ውሃው እንዴት የደረሰው ውሃ?
ብገባሻገርበት ይሁን ወይ የት ይደርሳል ስትላት አይ ብዙም አይደል ከግሬት እንሽ ከጉልበት እንሽ ከፍ ያለ ነው አለቻት። እንደዚያማ ሆነ ለሞክረው ብላ ከበሮ ገብታ ልትሻገር ስትል ውሃው አንገዳገዳት። እንደምን ተመልሳ ምን ነው ግመል ዋሸሽኝ አለቻት። አላዋሸሁሽም ከጉልበቴ ከፍ ያላልኩሽ እንጂ ከጉልበትሽ ከፍ ያለኩ አላልኩሽ። ሶስት ክላሽ ከያዝክ በሶስት ክላሽ መመዘን አስቸጋሪ ነው። መንግስት ስለሆነ የበለጠ መሳሪያ ይኖረዋል ማለት ነው። ከገባህ መቅጠም ነው ዋናው አለመግባት እንጂ ከገባህ በኋላ ቦክስ እኮ አይደለም የኪሎ ስንት ነው ተብሎ የሚለካካበት ቦታ አይደለም ጦርነት። እንደዚህ አይነት ሳቤ ኢትዮጵያን ወደኋላ ስለሚጎትት መተው በጣም በጣም ይሻላል። በአማራ ክልል ለተነሳው ጉዳይ እምነቱን ጨምሮ በአማራም በኦሮሚያም ክልል ያለው ዋናው ችግር በሁለት ተከፍሎ ሊታይ ይችላል። አንደኛው ዱር ግባ ዱር የገባ ጀግና ዱር የገባ ስልጣን ይይዛል ዱር የገባ ይከናወንለታል የሚል ኃይለኛ የራቀ ፕሮፓጋንዳ። የዚህ ፕሮፓጋንዳ ባለቤቶች እሳቱ አይለበልባቸውም፣ ጢሱ አያጥናቸውም፣ ልጆቻቸው አይነኩም፣ በርቀት ይፎክራሉ። ሁለተኛው ሰለባ ደግሞ ጥራይን ዱሩ የሚለው ነው። ያን ሰምቶ ጥራይን ዱሩ ይላል። ዱር የአንበሳ የጅብ የዱር አራዊት ቦታ ነው። የፖለቲከኛ ቦታ ከተማ፣ ፓርላማ፣ ምርጫ፣ ክርክር፣ ሚዲያ ነው። በ21ኛ ክፍለ ዘመን ጥራይን ዱሩ ብሎ ከገባ በኋላ በዛ ፕሮፓጋንዳ ተሰልቦ ከዛ በኋላ የሚፈጠረው ቀውስ ለመፍትሄ ያስቸግራል። ብዙ አሳስመንቱ የራቀ ነው። ገብቶት ኢትዮጵያ ያለችበት አውቆ አይደለም። አሁን ኢትዮጵያ ልትፈርስ ስለሆነ ምንም ነገር ስላልቀራት ብሎ ይገመግማል። ምንም አያውቅም። እኛ እኮ ጠንክረን ብረት በሆንበት ዘመን በዚህ ጊዜ አምናናች አምና ከዛ ፊት የሚያውቀውን ታሪክ ነው የሚገመግመው። ቢኮዝ አያውቅም ምን እንዳለ። በዚህ ምክንያት ሊሰሩ ውጤታማ ሊሆኑ የሚችሉ በጣም በርካታ ወጣቶች በመጥፎ ነገር በመጥፎ ፕሮፓጋንዳ ተወስደዋል። ይሄ እንዲቀር በተደጋጋሚ ልመና አድርገናል። ነገር ግን ህዝቡ እምነት ጎደለው ለተባለው መቼም ህዝቡን ከእናንተ በላይ እኛ እናውቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን። እኛ እንደ ድሮ መንግስታት የተደበቅን ሳንሆን ህዝብ ውስጥ የምንውልን እናውቀዋለን። ስለ ህዝብ ለእኛ መንገድ ሳይሆን እኛ እናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልነጋገር እንችላለን። ህዝቡ ግን የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡ? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለል። እንደዛ አይደለም ህዝቡ ፍላጎት። ህዝቡ ሰላም ይፈልጋል። ህዝቡ ለውጥ ይፈልጋል። ህዝብ እድገት ይፈልጋል። ነገር ግን ጫካም የገቡት ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው። ይህን መቀበል ያስፈልጋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁን አይደለም። እርስ በርስ ትናንትም መከራ ነው፣ ነገም መከራ ነው። አባት ልጁን ጠላ ማለት እንዲገል አሳልፎ ይሰጣል ማለት አይደለም። ተነጋገሩ የሚለን ህዝቡ ለዛ ነው። ለዛ እኛ በጣም ዝግጁዎች ነው። እስረኛ መፍታት አሁን እኛ እንታማለን። እንዴት እስረኛ ትፈታለህ ተብለን ስንገመገም ስንወቀስ እንዳልነበረ ያልፈታ ነው ጉዳለን። እስር ቤቱን እኮ በሩን ከፍተን የለቀቅነው በዚህ አንታማም። አብረን እንስራን ማለት እኛ እንታማለን። እየለምን እያወያየን ቢሮአችንን ከፍተን እያስገባን ሰዎች ቢሮአችን ሲገቡ ቢሮአችን እያማራቸው እዛውን ቆይ እያሉ ተቸገሩ እንጂ ለ
ለድርድር ክፍት መሆን እኛ እንጠማለን። ጦርነት እያለቀ እያለ ሰላም ይበልጣል፣ ድርድር ይሻላል አልተወያየንም እንዴ? እኛ ለድርድር ክፍት ነን። በሰለጠነ መንገድ ለሚደረግ ንግግር ምንም ችግር የለብን። ግን ደካማ መንግስት ብላችሁ የምታስቡ ግለሰቦችና ቡድኖች መንግስት ደካማ እንኳን መሆን ቢፈልግ እንዳትፈቅዱለት፣ ኢትዮጵያ ትፈርሳለች። ደካማ መንግስት አያስፈልገንም። አፍራሽ ብዙ ነው ያለው። አታዩም እንደ የሱዳን ወንድሞቻችን ምን እየሆኑ እንዳሉ? መፍረስ ደረጃዎቻችን አይጠቅምም። የታሰሩ ግለሰቦች በሚመለከት በሁለት መንገድ ማየት ጥሩ ነው። ለምሳሌ ከዚህ ፓርላማ የታሰሩት ወንድማችን፣ ሁሉም ተቃዋሚ የሚታሰር ከሆነ ጥያቄ ለምን አልታሰሩ? ጥያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርስዎን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ ዲፍረንስ አለ ማለት ነው። ዲፍረንሱን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞት ያሉኝ እንደሆነ ግን እርስዎን እሳቸውን ከእርስዎ ጎን ተቀምጠው ባያቸው ደስታውን አልችልም። በሰላማዊ መንገድ 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጦ ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝ። የግል ጥላቻ የለኝም፣ የግል መግፋትም የለብኝም። ህግ ከፈታቸውና ከእኛ መካከል ቢሆኑ ደስታውን አልችለውም። ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስተር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም። አለማጥፋት ነው የኔ ዋስትና፣ አለማጥፋት ነው። ካጠፋው እመጣለሁ፣ እቤት ይነሳል፣ ይጠየቃል። እዚህ አካባቢ መቀመጥ ለማንኛውም ጥፋት ዋስትና አድርገው ጋዜጠኛ ዝም ብሎ የሆነ መንገደኛ ይነሳና ዩቱብ ከፍቶ ጋዜጠኛ ነኝ እንደሚለው እንደዛ ትክክል አለ። ጋዜጠኛም ህግ አለው፣ ወታደርም ህግ አለው፣ መጠየቅ አለበት እንደተባለው፣ ሚኒስትርም ህግ አለው። በዛ አግባብ ማየት ነው ጠቃሚ የሚሆነው። በዛ አግባብ ማየት ካልቻል ሳናስበው ስራችንን ቆርጠን እንጥልና በኋላ የማንጠግነው ነገር ይፈጠራል። በዚህ አግባብ ማየት ጥሩ ነው። አማራ ሰላም ካልሆነ፣ ኦሮሚያ ሰላም ካልሆነ፣ ትግራይ ሰላም ካልሆነ የመጨረሻ ተጎጂ እኛ ነን። ኢትዮጵያ ማበልጸግ ስለምንፈልግ አይሳካልንም ማለት ነው። ሰላሙን አብዝተን እንወዳለን። እዚህ ጫፍ ያለው አህዳዊ መንግስት ነው የአማራ መንግስት ነው ብሎ ሲከስ ይውላል። እዚህ ጫፍ ያለው የኦሮሞ መንግስት ነው ብሎ ሲከስ ይውላል። ይሄ የኦሮሞ መንግስት አይደለም፣ የአማራ መንግስት አይደለም፣ ይሄ የኢትዮጵያ መንግስት ነው። ሁሉ ኢትዮጵያዊ በእኩል የሚወድ በእኩል የሚያገለግል ነው። በአንድ ጽሁፎቻችን፣ በአንድ ስልጠናችን፣ በአንድ ንግግራችን፣ በአንድ ተግባራችን አድሎ አይገኝም። ሁላችንም በዛ መንፈስ እኩል ነው። እኔ ብቻ የሚለው ግን አይጠቅምም እና በጋራ ሆነን ሀገራችንን ብናለማ ለልጆቻችን መልካም ነገር ብናስቀምጥ ይሻላል። በዚሁ መንፈስ መሄድ ነው። እምነት ስጋት ባይሆንብኝም እምነትም እኮ ቢሆን የመጀመሪያው እምነትን መፍጠሪያ መንገድ ንግግር ነው። ታለበን በደብዳቤ አንተማመን፣ በሚዲያ ፕሮፓጋንዳ አንተማመን። ተገናኝተን አላምንህም፣ አምናሃለሁ፣ እንዴት ዋሽታል፣ ተሳስታል ብለን ተነጋግረን ጥፋት ካለም ይቅር ተባብለን ነው መተማመን የሚፈጠረው። እንነጋገር ያለው እኮ መነጋገርን ሲለምኑ ኖረው። አሁን ተነጋግሩ ስንል መነጋገር አያስፈልግም። ሌላው መታወቅ ያለበት ነገር በእንደዚህ አይነት ንግግርና ምክክር በምርጫ የተመረጠ መንግስት ብዙ የሚያገኘው ነገር የለም። እኛ እኮ ተመረጥን፣ በዲሞክራሲያዊ መንገድ ተመረጥን። 2 ዓመት አለን፣ ማንም አይነካብንም። ንግግርና ውይይት እድል ቢሰጠው በምርጫ ላላሸነፉና ሀሳቦች አሉን፣ ህዝብ ሀሳባችንን ቢያደምጥ አውድ ቢፈጠር መድረክ ሲፈጠር ሀሳቦቻችን ሊገዙ ይደመጡ ይችላሉ። ሰዎች ተጠቃሚዎች ናቸው፣ እምቢ ባዮች ደግሞ እነሱ ናቸው። ይሄን በደንብ አስተውሎ መነጋገር ያስፈልጋል። እስካሁን ያየሁት ተስፋ ሰጪ ጅማሮ አዲስ አበባ ላይ ያለው አግዘን አብረን ብንሰራ ጥሩ ይመስለኛል።